ሰላም ለእናንተ ይሁን እንደምሰነበታችሁ ሰላም ናችሁ አዲሶች እንኳን ደህና መጣችሁ ዛሬ ደግሞ የእግዚአብሔር ቃል አብረን እናነጋግራለን ጌታ በመካከላችን ስላለ የጌታ ሞገስ የእግዚአብሔር አብሮነት ከኛ ጋር ሁሌ ስላለ እሱ ይጠብቀናል የሚጠራችሁ የታመነ ነው እሱ ደግሞ ያጸናችኋል ብሎ መጽሐፍ ቅዱስ ይናገራል እና ከክፉ የሚጠብቃችሁ ጌታ የታመነ ነው አንደኛ ሁለተኛ ተሰሎንቄ ምዕራፍ 3 ቁጥር 3 ላይ የሚያጸናችሁ ከክፉም የሚጠብቃችሁ ጌታ የታመነ ነው ሁልጊዜ እናንተን የሚጠብቅ አይተኛም ደግሞም አንቀላፋም ከዛሬ ጀምሮ እስከ ዘላለም ድረስ እግዚአብሔር በሕዝቡ ዙሪያ ያድራል እግዚአብሔር አምላካችን እሱ የታመነ አምላክ ነው ስለዚህ ዛሬ በእኔና በእናንተ የጀመረው ሥራ ይፈጸማል አሜን ክብር ለኢየሱስ ይሁን ስለዚህ እግዚአብሔር ቃል ከመሄዳችን በፊት አብረን ጸልይ ከዛ እንጀምራለን ጌታ ሆይ እናመሰግናለን ስለሰጠህን መልካም ጊዜ እድሜና ጤና ስለሰጠህን ጌታ አምላክ ሆይ እነሆ የልጅነት እነሆ ሥልጣን ስለሰጠህን ደግሞ በአንተ ፊት እንድንቀርብ ቃል እንድንሰማ እግዚአብሔር ጆሮአችንን እንድትከፍት እንድንማር ከግህ እግዚአብሔር ሆይ ቃል ይወጣልና መንፈስ ይግባብን ዛሬም ሰላም ይሰጠን የሚያሳርፈን የሚያሳድገን ቃል ነው ለስምህ ክብር ይሁን የጨለማው ኃይልና ጉልበት ሁሉ አፈርሳለሁ ከቶቼ ከወንድሞቼ ላይ ከአካባቢያቸው ላይ ግራ ከመያጋባቸው ነፃ እንዲወጡ እጸልያለሁ በኢየሱስ ክርስቶስ ስም መንፈስ ቅዱስ ሆይና ወደኛ Jesus name አሜን የእግዚአብሔር ስም የተባረከ ይሁን ባለፈው ጊዜ ከአንድ እስከ 6 ትምህርት ሰጥቼ ነበር ተዚላችሁ እንደሆነ ስለ ወንጌል ሥልጠና የወንጌል ተልእኮ በሚል ጀምረናል አንድ ትምህርት ስለዚህ እንቀጥላለን እና ጌታ እስከሚለን ድረስ ማለት ነው እስከ ተወሰነ ጊዜ እንሄዳለን በተለይ እስከ 10 ትምርቶችን ባዘጋጅ በየበል ቢያስቀምጡት አለ ያም ደግሞ ወንጌል ስንሰራ ወገኖቼ ወይ ምን ማድረግ እንዳለብን እንድንዘጋጅ ነው እግዚአብሔር ለታላቅ ሥራ ይፈልገናል አሁን ከዚህ ከኮሮና በኋላ መውጣት ይሆናል ወደ አገሮች መሄድ አለብን እና እግዚአብሔር ጥቂት ወራቶችና ዘመናቶች እግዚአብሔር ለኛ ለልጆቹ አዘጋጅቷል በዚህ በመንሰራበት ቦታ ሁሉ ታዲያ እግዚአብሔር ለወንጌል ሥራ ይልከናል በየአገሩ ይልከናል በየከተሞች ይልከናል በየሰፈሩ ይልከናል በየቤቶች ይልከናል እግዚአብሔር መልእክተኛ አርጎ ቀብቶ ይልከናል ሲልከን ግን መልእክተኛው ሲያረገን እግዚአብሔር ለበረከት ሊያረገን ነው እግዚአብሔር ሊጠቀምብን ነው ማለት ነው ቻንስ ይሰጣናል ቻንስ another chance እግዚአብሔር ላንቺ ይሰጣል ላንተ ይሰጣል ኢየሱስ ክርስቶስ ጌታ ነው ብለን እንድንመሰክርለት ጌታ ይፈልጋል ስለዚህ በወንጌል አላፍርም አለ አስቀድሞ ላይ ደሞ ለግሪክ ሰው ለሚያምን ሁሉ የእግዚአብሔር ኃይል ለማዳን ነው ይላል ሐዋርያ ጳውሎስ ሲናገር ስለዚህ በወንጌል አናፍርም በክርስቶስ አናፍርም በእግዚአብሔር ቃል አናፍርም የሚያፍር የታፈርበታል ወገኖች ስለ ክርስቶስ እንመሰክራለን የክርስቶስ ኢየሱስ ጉልበት የክርስቶስ ኢየሱስ ኃይል የክርስቶስ ኢየሱስ ወንጌል ጉልበት ይሰጣል ኃይል ይሰጣል ጸጋ ይሰጣል ህይወት ይሰጣል ኢየሱስ ክርስቶስ ያድናል አሜን ስለዚህ ዛሬ እግዚአብሔር ቃል ምን መለከተው የወንጌል ተልእኮ ሥልጠና በተመለከተ ወንጌል ማለት የምስራች ማለት ነው ወንጌል ምስራች ነው ምስራቹ እንድናበስር እግዚአብሔር ቃል ያዘናል እንዲያውም ምስራቹን የሚያበስሩ ሰዎች የእግዚአብሔር ቃል ይደግፋቸዋል ምን ብሎ ብፁዓናቸው ብሎ ምን ብሎ ሃሌሉያ የምስራቹን የሚናገሩ ይላል በኢሳይያስ ምዕራፍ 57 ላይ ሲናገር የሚገርም ቃል አለ የምስራቹ ይሄ ወንጌል ለሰው የሚናገር ሰላም ነው የሚያውጀው ረፍት ነው የሚያውጀው ኢየሱስ ክርስቶስ ተነስተዋል ኢየሱስ ክርስቶስ ይወድሃል እግዚአብሔር ይወድሃል አንተን ይወድሃል ፍጥረት ሁሉ ይወድሃል ሰው ይወድሃል እየተባለ እንዴት ይጠላል ሰው ይወድሃል እያለ እንዴት የሰው ያሳድዳል እስቲ አስቡት ይወድሃል ካልኩ ትወደኛለህ አይደል ትወደኛለህ ታቀርበኛለህ እንዴው ምን ላርግልህ ነው የምትለው እግዚአብሔር በቃሉ እኮ ወዳቸዋለሁ ማለት ነው እና የምስራች ይለናል ምን ምስራች ምን ምንድነው ምስራች ኢየሱስ ክርስቶስ ከሞት ተነስተዋል ኢየሱስ ክርስቶስ ስላንተ ኃጢያት ሞቷል ለምን አንተ የማትችለውን አንተ የማትከፍለውን እዳ እሱ ከፍሎልሃል እኮ ነው እሱ የኃጢያትን እዳ እሱ በመስቀል ላይ ጨርሶልሃል መንግስተ ሰማያት ለመግባት አንተ እመን መንግስተ ሰማያት ተገባለ በእምነት አዎ በእምነት በስራ አይደለም በስራማ ብዙ ሞክረን ነበር አልሆነም ስለዚህ ነው በስራማ ቢገባ ክርስቶስ ባልሞተም ነበር መስቀል ላይ ባልተሰቀለ መከራ ባላየም ክርስቶስ ግን ስናምን የዘላለም ህይወት ኢየሱስ ይሰጠናል ህይወት ይሰጠናል ሰላም ይሰጠናል ደስታ ይሰጠናል ሃሌሉያ ከዚህ ተነሳ ወገነቼ ወይ ውስጣችን በደስታ ይሞላ በሰላም ያርፋል ከስራት እንፈታለን ቀንበራችን ይሰበራል አይናችን ይከፈታል ለካ ለእግዚአብሔር ፍቅር ነው ለካ እግዚአብሔር ለካ ይወደኛል አው ቃሉ ስናየው ነው ቃሉ ስንማር ነው በቃሉ ነው እግዚአብሔር ምናገኘው እግዚአብሔር አስቀድሞ ምን ነበር በፍጥረት መጀመሪያ ቃል ነበር ቃልም እግዚአብሔር ነበር በእግዚአብሔር ቃል ህይወት ነበረች ህይወት ደግሞ ይሰብራን ነበር ይችላል ኢየሱስ ጌታ ዮሐንስ ወንጌል ምዕራፍ 1 ከቁጥር 1 እስከ 4 ነው ማወራላችሁ እና የእግዚአብሔር ቃል ወገነቼ ወደኔና ወደ እናንተ ሲመጣ ብርሃን ሆኖ ነው የሚመጣው ጨለማ ነበርና በኃጢያት ምክንያት ጨለማ
በኃጢአት ምክንያት በሃይማኖት ሃይማኖት ታስረና ሃይማኖት ማለት እምነት ማለት ነው። እምነታችን ደግሞ የታመነ እምነታችን ደግሞ በእግዚአብሔር ቃል የተመሰረተ ነው። አሜን። ወንጌል ነው። አዎ፣ በቃሉ ያልተመሰረተ ሃይማኖት እውነተኛ አይደለም። ምክንያቱም ወደ ህንድ ብትሄዱ በ2 ሚሊዮን በላይ ሃይማኖት አለ። ምን ትላላችሁ? ይሄ ሁሉ ሃይማኖት ያድናል? አይደለም። የሚያድነው አንድ ነው። አንድ ነው ክርስትና። ወገኖቼ የስም ለውጥ አይደለም ያስፈልገን፣ የልብ ለውጥ የሚያስፈልገን። ልባችን የሚለወጠው ደግሞ የእግዚአብሔር ቃል ነው። እግዚአብሔር ካፉ የሚናገረው ቃል ወደ ልባችን ሲመጣ ስናነበው፣ ስንሰማው፣ ስንማረው እንደዚህ ቃል ሃሌሉያ፣ ልባችን ይለወጣል። ስንለወጥ ነው ለሌሎች በረከት ምን ሆነው። ስንለወጥ ነው ወገኖቼ ክርስቶስ ህይወት የሚሆንልን። አሜን። ስለዚህ ነው በእሱ ዘንድ ምን ነበረች? ብርሃን ነበረች። ብርሃን ደግሞ የሰው ብርሃን ነበር፣ የማንም ብርሃን አይደለም። ያ ብርሃን በእኛ ላይ አበራ። ማን ነው? ክርስቶስ ነው። ክርስቶስ የዓለም ብርሃን ነው። ክርስቶስ በእኛው ሲገባ ከኃጢአት ከሞት አመለጠ፣ ድነናል፣ በእምነት እናውቃለን። ስለዚህ ወደዚህ ህይወት ስንመጣ ጌታ ኢየሱስ ከህይወት ደህንነት በኋላ አገልጋይ ያደርገናል፣ ምስክር ያደርገናል። ምስክር ላየነው ነው፣ ለቀመስነው ነው፣ ለዳሰስነው ነው። አዎ፣ በእምነት ላየነው፣ በመጽሐፉ ላየነው፣ ለሰማነው፣ በህይወታችን ለሆነው ለተለወጠው ማንነት እንመሰክራለን። ስንመሰክር እንድናለን። አዎ፣ ሰው ባፉ በልቡ ቢያምን ምን ይሆናል? ይጸድቃል። ባፉ መስክሮ ይድናል ይላል። ስለዚህ ወገኖቼ ሆይ ለመዳን በልብ ማመን ነው፣ ለመኖር ደግሞ ወገኖቼ ሆይ ደግሞ ክርስቶስ ኢየሱስን ለማስከበር ደግሞ ባፍ መናገር፣ ኢየሱስ ያድናል ብሎ መናገር መልካም ነው። ለምን? የቀመስነው ህይወት ሌሎችም አልቀመሱትምና። ኢየሱስ ያድናሃል፣ ኢየሱስ ይፈውሳሃል፣ ኢየሱስ ነፃ ያወጣሃል ማለት ይገባናል፣ ይጠበቅብናል። ድነናል። እናንተ የዓለም ብርሃን ናችሁ አለን ኢየሱስ። ብርሃን በጨለማ ስለሚበራ እንደገና እናንተ የዓለም ጨው ናችሁ ሲለን፣ ጨው ደግሞ ስለሚያጣፍጥ፣ ጨው ደግሞ በህይወት መጠበቅ ስለሚያቆም ማለትም ጨው አሁን በባህር ውስጥ ያለው ኦሽን ውስጥ ያሉ አሳዎች በምን እስከዛሬ ቆዩ ብትሉ በጨው ምክንያት ነው የቆዩት እንጂ እስካሁን አይቆዩም። ትንሽ መርዝ ይጨርሳቸው ነበር። ጨው ግን የማቆየት ባህር ያለው። ስለዚህ የኛ በዚህ ምድር ላይ መቆየት ለብዙዎች ደህንነት ምክንያት፣ በጸሎታችን በቃል በመናገራችን ሰዎች ወደ ድነት ይመጣሉ፣ እግዚአብሔርን ያውቁታል። ክርስቶስን ሲያውቁት ህይወት ያገኛሉ። ኢየሱስ ያድናል። አሜን፣ ሃሌሉያ። ስለዚህ ነው የምስራች የሚናገር ሰላምን የሚያወራ የመልካሙን ወሬ የምስራች የሚናገር መድኃኒትን ደግሞ የሚያወራ ጽዮን አምላክሽ ነግሷል የሚል ሰው እግሩ በተራሮች ላይ እጅግ ያማረ ነው ይላል። ስለዚህ ወገኖቼ ወይ ወንጌል ሰባኪ ሰው ሁልጊዜ ደስተኛ ነው። ሁልጊዜ ምንድን ነው? በቃ የሰላም ሰባኪ ነው። የሰላም ልዑል ነው። የሰላም አምባሳደር ነው። ጌታ ይመስገን። ይህ ደብዳቤ ወገኖቼ ወይ እግዚአብሔር የሰጠን ደብዳቤ፣ ይህን ለማድረስ እግዚአብሔር እኔና እናንተን ይፈልገናል። ላልደረሱ ወንጌል ላልደረሳቸው ፍጥረት ሁሉ ልናደርስ እግዚአብሔር አስበዋል፣ ፈጥረዋል፣ መርጦናል፣ ጠርቶናል። ክብር ለጌታ ይሁን። ስለዚህ ይሄ መንግስት ወንጌል ወገኖቼ ወይ በየስፍራ ሁሉ እንዲሰበክለት ጌታ ይፈልጋል። ግን አንደኛ ልንክድ ራሳችን ይፈልጋል። እግዚአብሔር ወንጌልን ከመስበካታችን በፊት ራሳችን እንድንክድ፣ ራሱን ያልካደ ሰው ታማኝ ላይሆን ይችላል። ስለዚህ ለኃጢአት ሞተ ለጽድቅ ልኖር እግዚአብሔር ይፈልጋል። ምን ማለት ነው? ለጽድቅ ነገር ለእውነት ነገር ልኖርለት፣ ለኃጢአት ነገር ልንሞትለት እግዚአብሔር ይፈልጋል። ስለዚህ ጌታ ኢየሱስ ምን አለ? ማንም አለ እኔን መከተል የሚፈልግ ራሱን ይካድ፣ ከዛ መስቀሉን ዕለት ዕለት ተሸክሞ ይከተለኝ። አንደኛ መካድ፣ ሁለተኛ መስቀል መሸከም፣ ሶስተኛ መከተል። ራስን ከካድን በወንጌሉ ምክንያት የሚጠሉን የሚገፉ ብዙ ሰዎች ስላሉ፣ ወንጌል ሁሉ ያምናል አይለንም። ሰዎች የማይረዱን ይሰድቡናል፣ ይጠሉናል፣ ይገፉናል፣ ያስሩናል። እንደገናም ደግሞ ሌላ ብዙ ነገር ሊያደርጉ ይችላል። ግን መታገስ አለብን። ለምን? ለኃጢአት ሞተናል ኦልሬዲ። ለክርስቶስ ሕያው ሆነን መኖር ስላለብን ለሰዎች ነው የምንኖርላቸው። አዎ፣ እነሱ መዳን ስላለባቸው መታገስን ይጠይቃል ከኛ። እግዚአብሔር እንድንታገስ ይፈልጋል። ክብር ለጌታ። ይሄ ብቻ አይደለም። የእግዚአብሔር ቃል ወደ እኛ ሲመጣ ወገኖቼ ወይ ብዙ ሰዎች በእኛ ምክንያት ወደ እግዚአብሔር መንግስት ሲመጡ የሚሆን ነገር አለ። ሃሌሉያ ወገኖቼ ወይ ሰዎች ከጨለማ ስልጣን ስራት ይፈታሉ፣ ቀንበራቸው ይሰበራል፣ አምነው ሲቀበሉ ማለት ነው። ከዛ በኋላ እግዚአብሔር አምላክ እነዚህ ሰዎች ደግሞ ይጠቀማል። ጌታ ይመስገን። ስለዚህ የምንመሰክረው ከሆነ የሰይጣን መንግስት እያፈረስን የእግዚአብሔር መንግስት በሰው ልብ እንመሰክርለታለን ወይም እንመሰርታለን። ሰውየው በጨለማ ውስጥ ካለ ከስራት ሲፈታ የሰይጣን መንግስት ወጥቶ የእግዚአብሔር መንግስት ነው የሚገባው። ስለዚህ በሰው ልብ ውስጥ ነው ይሄን ወንጌል እንድናስቀምጥ ወይም እንድንመሰረት የእግዚአብሔር ቃል የሚያዘን። እንዲያውም ሐዋርያ ጴጥሮስ ምናለው? በአንተ ላይ እነሆ ቤተክርስቲያን እመሰርታለሁ፣ መንግስቴን እመሰርታለሁ ይለዋል። የገሃነም ደጆች ሊቋቋሙት አይችልም ይላል። አዎ፣ በእኛ በአንተ በእኔ በፍጹም ጠላት ሊቋቋም አይችልም። ለምን ብትሉ እግዚአብሔር ከኛ ጋር ስለሆነ
እግዚአብሔር ከኛ ጋር ከሆነ ደግሞ የሚቃወመን አንዳች የለም። ኢየሱስ ያድናል። ስለዚህ ጌታ የሰጠን ትእዛዝ ከሁሉ በላይ ምንድነው? የሚሰማችሁ እኔን ይሰማል፣ እናንተን የጣለ እኔን ይጠላል፣ እናንተን የጣለ ደግሞ የላከኝን ይጠላል ብሎ ሉቃስ 10 16 ይናገራል። አዎ መልእክተኛ ሆነን ስንሄድ ኢየሱስን ተሸክመን የኢየሱስን ስም ተሸክመን ነው የምንሄደው። በመንሄድበት ሁሉ እኛን የተቀበለ እግዚአብሔርን ይቀበላል፣ ጌታን ይቀበላል። ኢየሱስን የተቀበለ አብን ይቀበላል። እኛን ያልተቀበለ ኢየሱስን አይቀበልም፣ ኢየሱስን ያልተቀበለ አብን አይቀበልም። ስለዚህ ወገኖቼ በስልጣን ነው የምንሄደው፣ በኦቶሪቲ ነው የምንሄደው። ስንሄድ መንፈስ ቅዱስ ፕሬዘንስ ያደርጋል። ጌታ ይመስገን። ጌታ ደግሞ በሚልከን ቦታ ሁሉ ላይ እንደምን ሆኖ አለ ጌታ ኢየሱስ ሲያስተምር፣ እነሆ እኔ እንደ በጎች በተኩላዎች መካከል እልካችኋለሁ። ስለዚህ እንደ እባብ ልባሞች ሁኑ፣ እንደ እርግብ ደግሞ የዋሆች ሁኑ ብሎ ማቴዎስ 12:29 ላይ ያስተምረናል። ጌታ ምን ማለት ነው? በተኩላዎች መካከል ጌታ ይልከናል። ሲልከን አስተዋይ እንድንሆን ይፈልጋል፣ ጥበበኛ እንድንሆን ይፈልጋል። ስለዚህ ምን ማድረግ እንዳለብን ዊዝደም ይሰጠናል። ስለዚህ ወደ ሰዎች ከመሄዳችን በፊት አስቀድመን ሰይጣንን የጨለማን ጉልበት እናስራለን። ከዛ በኋላ ገብተን ሰዎችን ወንጌል ሰብካለን። ግን ከዚህ ባሻገር ደግሞ ሰዎች ሊያጠቁን ይችላሉ፣ ወይም ደግሞ ስደት ሊያመጡብን ይችላሉ። መጽሐፍ ቅዱሳችን ነው የሚናገረው። ጌታ ኢየሱስም ይህን አስተምሯል። በማቴዎስ ላይ ያስተምረው ቃል ነው። ምን አለ? ነገር ግን ወደ ሸንጎ አሳልፎ ይሰጧቸዋል፣ ከሰዎች ተጠበቁ፣ ለእነርሱና ለአሕዛብ ምስክር እንዲሆን ስለ እኔ ወደ ገዢዎች፣ ወደ ነገሥታት ትወሰዳላችሁ፣ አሳልፎም ይሰጧቸዋል፣ የምትናገሩትን በዚያች ሰዓት ይሰጣቸዋልና እንዴት መወይስ ምን መናገር እንዳለባቸው አትጨነቁ። በእናንተ የሚናገር የአባታችሁ መንፈስ ነው እንጂ እናንተ የምትናገሩ አይደላችሁም። ወንድም ወንድሙን፣ አባት ልጁ ለሞት አሳልፎ ይሰጣል። ስለ ስሜ በሁሉ ስፍራ ተጠላችሁ ትሆናላችሁ፣ እስከ መጨረሻ የሚጸና ግን እርሱ ይድናል። በአንዲት ከተማ እንኳን ቢያሳዳችሁ ወደ ሌላይቱ ሽሹ። ጌታ ኢየሱስ ክርስቶስ እስኪመጣ ወይም እኛ ወደ ጌታ እስከምንሄድ ድረስ ስደት እንኳ ቢመጣ ከአንድ ከተማ ወደ ሌላ ከተማ መሄድ ትችላላችሁ። ግን አለ ጌታ ኢየሱስ ምን አለ? ወንድም ወንድሙን፣ አባት እንኳን ልጁን አሳልፎ ይሰጣል። ስለዚህ መንግስት ነው፣ የዘላለም መንግስት ነው። ስለዚህ ራሳችን ከካድን ነው ወገኖች ይሄ መንግስት ይዘን ልንሄድ የሚገባል። ወንጌል ይለያል፣ ወንጌል ከሰዎች ጋር ያለያያል። ለምን ብትሉ የሰማይ አጀንዳ ነው፣ የሰማይ መንግስት ነው፣ ዘላለማዊ የሚያደርግ ነው። ስለዚህ ከባድ መልእክት ነው ተሸክመን ሄደው። ወይም እንደዚህ ምድር አይነት ከተማ ወይም ደግሞ ሰዎች እንደሚያደርጉት ስራ አንሰራም፣ በጽድቅ ነው የምንሰራው። በጽድቅ የሚደረግ ደግሞ እግዚአብሔር ይከብርበታል። ጌታ ይባርካችሁ።